صليوم بهاب ذاتي بيت كريستيان قدست ومعبرنا وستيتا. قدس بيتا كريستيان يساو ليش كاكزيابير كارن دي كناين كمتاستم رباتشو من قدوش مكاكل سوم النازالوت وانيو چوناتشو زاري هاگرنا بيتا كريستيان يارف باتشو مكارام ميال فزند قدس ينودو سكا ادار اسرامست سكا ادار هايان درس يميل لاز الوتنا سوم ووجوم لزيونو تاديانيام لممنان جنزابي ردازند سالوتن اسملكتو كممير برامو ييكا دبرسال قدس ميكيل بيتا كريستيان سباكيون جيلكار ويتا درقن ቆይታችሁን ከኛ ጋር አድርጉ። ስሜ መምህር ብርሃኑ ማረጉ እባላለሁ። የሥራ ድርሻዬ ሰባኪ ወንጌል ነው። የማገለግልበት ደብር የደብረ ሳህል ቅዱስ ሚካኤል። ጸሎት ስንል ጸለየ ከሚለው የግዕዝ ግስ የተገኘ ነው። ጸሎት ማለት ጸለየ ለመነ ማለደ ከሚለው የግዝ ግስ የተገኘ ቃል ነው። ትርጉሙ ያው ለመና ምልጃ ማለት ነው። ምስጋናም ይሆናል። ምስጋና ሲሆን ለምሳሌ ዘወትር በምንጸልየው አባታችን ወይ በሚለው ጸሎት ይትቀደስ ስምከ ስሜ ይቀደስ ብለን ስንል ምስጋና ነው። ናመስገን ማለት ይሄ ምስጋና ይሄ ለመና የሚደረገው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ከቅዱሳን ጋር የሚደረግ ነው። በዚህ በፍትሐ መንፈሳዊ ወይም በፍትሐ ነገሥት አንቀጽ 14 መጀመሪያው ላይ ጸሎተ ሰይት ተናግሮ እንተናግሮ ተሰው እግዚአብሔር ልዑል ጸሎት ማለት ምንድናት ብሎ የሚጠይቅ ሰው ቢኖር ጸሎት ማለት የሰው ልጅ ከልዑል እግዚአብሔር ጋራ የሚነጋገራት ንግግር ናት ማለት ነው። ይሄም ለምሳሌ የተበደለ ሰው ወደ ንጉስ ይሄዳል ወደ መንግስት አካል ይሄድና በደሉን ያቀርባል። ለክ እንደዚህ ሁሉ ባጋንን ታሽከላ ተይዘው በዲያብሎስ ወጥመድ ወድቀው የሚኖሩ ምእመናን ይህንን ነገር እንዲፈታላቸው ወደ እግዚአብሔር የሚያቀርቡት ጥያቄ ለመና ምልጃ ማለት ነው። ጸሎት ጠቃሚ እንደሆነ ያው ሁሉም ያቃን ሁሉም ይረዳል። ጠቃሚ ነው መጠቀም ነው ያቃተን እንጂ ጠቃሚ ነው። ጠቃሚነቱ የሹትን የፈለጉትን ነገር የሚያስገኝ ስለሆነ የሚፈልጉትን ነገር የሚያስገኝ ነው ጸሎት። ክብር ምስጋና ይግባውና ለወላዲተ ባሕርይ አምላክ መድኃኔዓለም ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ይህንን አረጋግጦልናል። ሰአሉ ወይትወሀበክሙ ለምኑ ይሰጣችኋል የሚል ኃይለ ቃል እናገኛለን። ይሄ ማለት ለለመነ ሁሉ ይሰጠዋል ማለት ነው። ለሚለምን ሁሉ ይሰጠዋል። የለመናው ሁኔታ የሚወስነውም ቢሆን ማንም የለመነውን ያገኛል ማለት ነው። እና ጠቀሜታ አለው። ጠቀሜታ እንዳለው ለምሳሌ ሙሴ ባህር የከፈለው መና ከደመና ያወረደው
እስራኤላውያንን ባህር ከፍሎ ያሻገረው ከጥንጫው ውሃ ያፈለቀው በጸሎት ነው በሌላ አይደለም ስለዚህ ለጸሎት ተቃሚ ነው ሌሎቹ ምን ኤልያስ ወደ እግዚአብሔር በሞተ ስጋ ሳይሆን ከነ ስጋቸው ወደ ብሔረ ያዋን ለማድረግ ምክንያታቸው ጸሎት ነው ሌላ አይደለም ቅዱሳን ከዱር አራዊት ከሰባ አጋንንት የሚጠበቁበት ውሃ ገብተው ገደል ገብተው ወድቀው ድምፅ አራዊቱ ግርማ ሌሊቱ አስቸግሯቸው እንዳይኖሩ የሚከላከልላቸው ጸሎት ነው ስለዚህ ይጠቅማል ጸሎት ጠቀሜታው አስቀድሜ እንዳልኩሽ ሁሉም ያቀዋል ሰማያታት እሳቱን ስለቱን አላውያን ነገስታትን ድል የሚነሱበት በጸሎት ነው በሌላ አይደለም ከእሳት ሲገቡ ከሰይፍ ፊት ሲቆሙ ኃይል ብርታት ጽናት የሚሰጣቸው ጸሎት ነው ጸሎት እጅጉን ጠቃሚ ነው ምእመናንም በየጊዜው ከሚነሳው ያጋንንት ጦር ከሚደርስባቸው የዲያብሎስ ፈተና የሚወጡት ጭንቃቸውን የሚያስወግዱት በጸሎት ስለዚህ ጸሎት እጅጉን ጠቃሚ ነው ቅዱስ ጳውሎስ በዚህ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ይታልዩ ወይም እንትኒ ወባህቱ ጸልዩ በኩሉ ጊዜ በምንም ነገር አትጨነቁ በምንም ነገር አትጨነቁ በሁሉም ግን ጸልዩ ብሎ የተናገረው የሚያስጨንቅ የሚያስጠብብ ነገርን በጸሎት ማስወገድ ስለሚቻል ነው ይሄን ብቻ አይደለም ብንታመም እንፈወስበት ነው ችግር ቢገጥመን ከችግራችን ምንወጣበት ነው ሐዋርያው ቅዱስ ያዕቆብ በዚህ በምዕራፍ 5 ቁጥር 15 ላይ ወጸሎተ ሃይማኖት ይሃየው ለድዊ ወያነሶ እግዚአብሔር ይላል አምነው የሚጸልዩ ጸሎት ድዊውን ይፈውሰዋል እግዚአብሔርም ያነሳዋል ከደዌ ዳኛ ካልጋ ቁራኛ እንዲገላገል ያደርጋዋል እግዚአብሔር ይደርስለታል የሚሆነው በጸሎት ነው ወመኒ ቦቱ ኃጢአት ይታደግሎቱ ይህም ብቻ አይደለም ኃጢአት ቢኖርበት ራሱ ይሰረይለታል ይላል ቅዱስ ያዕቆብ ስለዚህ ጸሎት ዘርፈ ብዙ ጥቅም ያለው ነው ይህንን ሁሉም ይረዳዋል ሁሉም ያቀዋል ጠቀሜታነቱን ማለት ነው ነገር ግን በጸሎቱ ለመጽናት ትንሽ ህዝቡ ተቸግሯል ምእመኑ ሁላችንም በጸሎት ለመትጋት ትንሽ ከብዶናል ጸሎት አስቀድሜ እንደገለጽኩት የሰው ልጆች ማናቸውም ፈተና ማናቸውም ችግር ቢመጣባቸው ሊወጡት የሚችሉ ከልዑል እግዚአብሔር ጋር የሚነጋገሩበት መሳሪያቸው ናት ጠቀሜታው በጣም የጎላ ነው እንደው ለምሳሌ ለመጥቀስ ያክል እንኳ ብንይዝ ታላቁ ንጉስ ህዝቅያስ በጸሎቱ እድሜውን ማሻሻል ችሏል ማስጨመር ችሏል 15 ዓመት ከእድሜው ላይ እንዲጨመርለት አድርጓል በዚህ በትንቢተ ኢሳይያስ ምዕራፍ 38 ቁጥር 1 እስከ 5 ስናነበው እናገኘዋለን ይሄን እና እድሜ ማስጨመር ችሏል ሌላውን ችግሩን ፈቶ ሰናክሬምን ድል አድርጎ እስራኤላውያንን ታድጎ በራሱ ደግሞ እድሜውን ማስጨመር የቻለው በጸሎት ነው በሌላ አይደለም የሚመጡ ታላላቅ ፈተናዎች ችግሮች መከራዎች በጸሎት ይወገዳሉ ለምሳሌ በዚህ በኦሪት ዘኍልቍ ምዕራፍ 11 ከቁጥር 1 እስከ 2 ባለው ላይ ስናይ እስራኤላውያን በደሉ እስራኤላውያን በበደላቸው ምክንያት እግዚአብሔር አምላክ መቅሰፍት ላከባቸው መቅሰፍቱ በእሳት እንዲቃጠሉ የሚያደር መቅሰፍት ነው እና ይሄ መቅሰፍት እውን ሆኖ ወርዶ መሬት ላይ ደርሶ ከሰፈራቸው የተወሰነውን ክፍል ማቃጠል ሲጀምር በሙሉ ተሰባስበው ወደ ሙሴ ጮ ሙሴ ደግሞ ወደ እግዚአብሔር ጸለየ እግዚአብሔር የሙሴን ጸሎት ሰማ የእሳቲቱን
ተመለሰች ጸልዩ በሃበዛቲ ቤተ ክርስቲያን ቅድስት ወማህበረነ ውስቴታ የሚሰማና የማይሰማ ጸሎት አለ። አዎ ለዚህም ነው የሚሰማና የማይሰማ ጸሎት ስላለም ነው አንዱ ከፍ አንዱ ዝቅ ያለ ያለው አንዱ መከራውን ሲያልፍ ሌላ መከራ እየመጣበት ያለው አንዱ የተሻለ ነገር ሲያገኝ ሌላው ደግሞ ያንን የተሻለ ነገር ያጣ ያለው የሚሰማና የማይሰማ ጸሎት ስላለ ነው። በተለየኛ እምነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት በዚህ ረገድ ለይታ በሚገባ የምትታስተምር በመሆኗ ከሌሎቹ የእምነት ተቋማት ይለያታል። የሚገባና የማይገባ ጸሎት መኖሩን ሎላ ባህሪያ አምላክ መድኃኒዓለም ክርስቶስ ራሱ ነግሮናል። ወይም ደግሞ ተሰሚነት ያለውና የማይሰማ ቅድመ እግዚአብሔር የሚደርስና ከደመና በታች የሚቀር እንዳለ በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ወሶበሂ ትጸልዩ እትኩኑ ከመ አህዛብ እናንተስ በምትጸልዩበት ጊዜ እንደ አህዛብ ወይም እንደ ግብዞች አትሁኑ። ወንድሜ ይወቅልኝ፣ እህቴ ታድንቀኝ፣ የተወሰነ ግሩፕ ይመስክርልኝ ተብሎ ለሰው ለታይታ የሚደረጉ ጸሎቶች ቅድመ እግዚአብሔር የሚደርሱ አለመሆናቸውን ሎላ ባህሪያ አምላክ መድኃኒዓለም ክርስቶስ ነግሮናል ማለት ነው። የማይሰማ ጸሎት ይሄ ከሆነ የሚሰማው ጸሎት ምን አይነት ነው ከተባለ እዛው ላይ እዛው ምዕራፍ ላይ የማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ ወአንተ ሶበት ትጸልይ ባብ የተከ ወጽወተከ ወጸልይ ለአቡከ አንተ ግን በምትጸልይበት ጊዜ ከቤት ገብተህ ደጅን ዘግተህ ወደ ሰማያዊ አባት ጸልይ። አንተ ግን በምትጸልይበት ጊዜ ከቤት ገብተህ ደጅን ዘግተህ ወደ ሰማያዊ አባት ጸልይ። ቤት የተባለ በቁሙ ቤት አይደለም፣ ሰውነት ነው። በራፍ ወይም ደጃፍ የተባለ ደግሞ በቁሙ ደጃፍ አይደለም፣ ህዋሳቶች ናቸው። በህዋሳት ውስጥ ህሊና አለ፣ በህዋሳት ውስጥ ልቡና አለ። ስለዚህ ጸሎት ህዋሳት ተሰብስበው የሚጸለይ ጸሎት ቅድመ እግዚአብሔር ይደርሳል። ግን ሰው ህዋሳቶቹን ሰብስቦ ህሊናውን ሰብስቦ በሚገባ አስቀድመን እንደተናገርነው ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ በሚገባ የሚነጋገር ከሆነ የጠየቀው ጥያቄ የለመነው ልመና ይሰጣዋል ወይም ተሰሚነት ያገኛል ማለት ነው። ተሰሚነት በእግዚአብሔር ዘንድ ተሰሚነት ያገኛል። ምን ይላል? ወአቡከ ዘይሬከ በህቡ ያሴከ ክሱተ። አንተ በርህን ዘግተህ በስውር ለክርስቶስ ስታቀርብ ይህንን በስውር ያየህ ልዑለ ባሕርይ አምላክ መድኃኒዓለም ክርስቶስ የምትሻውን የምትፈልገውን በግልጽ ይሰጣል። ጸሎት እንዲሰማ አንደኛው ቅድመ እግዚአብሔር እንዲደርስ ወይም ተሰሚነት እንዲኖረው በንጽህና በቅድስና ሆኖ መጸለይ ይገባል። ራስን ለካህን አስመርምሮ ንስሐ ገብቶ የሚጸልዩ ጸሎት ቅድመ እግዚአብሔር ይደርሳል። በልቦና ምንም ክፋት የሌለበት ተንኮል የሌለበት ጸሎት ሲሆን ቅዱስ ዳዊት በዚህ በመዝሙር 65 ቁጥር 15 ላይ እመሰ አመጻ ይሬኢ ውስተ ልቤ፣ እግዚአብሔር አምላክ በልቦናዬ በቃሌ መበደል፣ በእጄ መግደል፣ በአንደበቴ
وشت بيعجبني بنورو على كدوس داويت نو يسمعني إخزيابير يلمن كتر لمنا هاي سمعني هادام متعني منبر بقالي بدل بجي مجدل باندبتي وشت يسوتشن مبدل بنيلي بيجيني بنورو يسمعني إخزيابير إخزيابير هاي سمعني منبر على سلازي إخزيابير يمسامو راسن نسو عدرغو كبدل كاكيم كبكال سارتو يميك أربوت سالوت قدم إخزيابير يدرسان اندو يهنن تيكيشن تاكلا للم عدرك يمي سامان يمي سامان سالوت بتر غاقا ميمي ناقرو بزي بلو كاسون جيل مراف أسراس منتكا كتر زتين سكاسرا مستلاي يتاك أمتاو يزا يفريساويونا يك راجو سالوت بقى ماستماريان كراجون دي سالي فريساويوسن دي سالي زابير سمانين مرات أميلو إنن مملكتنو سالزي يلبكن النت بنسانا مكدسنا هونو بفريق زابير هونو يميا كربوت لمنا عندما تساوشو كراجو عندما كنابلو إخزيابيرن إنكوا يمي بتسن البونا لبرو. كفرية إخزيابيرن تيتنا سامان. سلسلة إن دزه هونو يمي أكارو سالوت كدم إخزيابير يدر سال كزيوتش هونو جن تسمينا تاين ورهم مالت. صليو بهابزاتي بيتا كريستيان كدست ومعبارنا وستيتا كدو سينودوس هون يازنو يصومنا بياتنو عند ميتاوكو ادي صوم على وجم ينبرون بنبرو صوم لاي ايه يمهلا صلوت اندي ياز ياوجبت مندنو بلن سنملكتو كقرب غزي ودي يامنتو تكتايوچ نزين أصوات مثل بيت كريستيانين بكنونا بيت كريستيان يتدنا جعو سبات أصوات هالون كسبات أصوات مثل يهوني تاس ومن بيت الناس وما هواريتن ميمنان إيش شواجو يكين إيش شواجو إنهم بمسد نجتهوني تا بقول سجاي مين مجاوب بيت سجاي مين مشط بيت اسكامون درس يدرس سومنا عندنا عندني جيتا من دونه ممنان ودل بوناچ ودك على واچو اندي ملسو اندي ملسو بزي بصوم وقت كصلوت كمهلا كصوم وچي اهون ميدرغوت نغروچ اغباب ايدلوم بتله باغراچن يتكستو نغر اندن نو يهز كل نغر تتن بمهلا اغزابير املاكن لنلمن يگبان يميل أقوام بكدو سينودوس لتيازة إيه أواج تاوجوان بزي أواج من تبقاتشو كدو سينودوس كان يمي تبقاو ولاتشن من تبقاتشو عالو بهاقراتشن يتكستو طورناتون دي برد رحاون دي كوم مسددون دي كوم انجلتون دي كوم የቸነፈሩ ድርቁ እንዲቆም የሚያስችል መህላ እንድናደርስ በመህላ እግዚአብሔር እንድንለምን ነው። ልክ በዚህ በትንቢተ ኢዮኤል ላይ እንደተደረገው አድርገን መህላችንን በሚገባ እንድናደርስና እግዚአብሔር የምህረት ፊቱን እንዲመልስልን ለማድረግ ነው። በዚህ በትንቢተ ኢዮኤል ምዕራፍ 2 ከቁጥር 13 እስከ 18 ላይ سنመለከት
بفصوم لباتشو نميلو بفصوم لب فصوم قدم بتناغاغر نو مسرات كن بهونه لب بفصوم لباتشو بصوم بلكسونا بوايتا ودني تملسو لباتشون انجي لبساتشون اتقددو لباتشون سيل نبيو يويل لبوناچون كترلا كدستا اسوغداچو معنات ترلا دستاون غتاچو معنات ميلان عوجو هزونم سبسبو هزونم سبسبو سيل نبيو يجيل شماغلوچ يطرو طوت يميطابو حصانات كناتاچو طوت يكلكلو قساوست دياقونات باودا مهراتو تغينتو يالقسو يالقسو ويفيلو مهاك غزيو حزبك አቤቱ ወገኖችን ይቅርበል ወገኖችን ታደጋቸው እያሉ ካህናቱ ያልቀሱ እናንተም ተከተላችሁ አልቀሱ እንደተባለው ይሄንን እንድናደርግ ነው ይሄንን እንድናደርግ የታወጀ አዋጅ ነው በመሆኑም በዚህ ሁሉም ከሊቅ እስከ ደቂቅ ሁሉም ከጧቱ 12 ሰዓት እስከ ጧቱ 11 እስከ 1 ሰዓት كما تاسر أول الساعة كما تاو عند سادرس بيا أتفيه تجينتو نبيون دالو كلهم مهلاون ليدرس يقبل يميل حساب سلالي هيدا مو يميل دقف حسابنو هلا كنا مقدم دالكوش أهم بزي صوم سو صوم النتون يرساو يمت أبتون يتاسلالة إنن بمتاو أهم بتاو وجو مسارات በያትው ተገኝቶ መላውን ሊያደርስ ይገባን ሁላችንም መላውን ልናደርስ ይገባናል ማለት ነው በጣም የሚገርምሽ በዚህ በሰሜኑ በጾም እንኳን ስጋ ሊበላ ስጋ መጥራት በራሱ ስሙን መጥራት እንደ ወንጀል ተቆጥሮ ዋስ ጥራስ ከመባል ያስደርሳል እና አሁን ባሁን ግን ያያየን እየሰማን ያለው ነገር እጅግ በጣም የሚዘገን ነው ይሄንን እግዚአብሔር በቸርነቱ ይመልስልን በቸርነቱ እንዲመልስልን ደግሞ ሁላችንም በንጹህ ልቦና ሆነን በያታችን ተገኝተን ይሄንን መላ ልናደርስ ይገባል እና በዚህ መስፈርት የታወጀ አዋጅ ነው እንትሩ አሁን በቤተ ክርስቲያናችን ሆነ በሀገራችን እየተከሰተ ያለው ነገር አይመለከተኝም የሚል ያለ አካል ያለ አይመስለኝም ሁላችንም የሚመለከተ ነው እያንዳንዳችን በሆነው ነገር እየራሳችን ድርሻ አለበት ምናልባት በሚሆነው ነገር ላይ የሰው አስተዋጽኦ ሊለያይ ይችላል እንደሆነ እንጂ ሁሉም የሚመለከተው ነው ሁላችንም የሚመለከተን ከሆነ ደግሞ እያንዳንዳችን ይሄንን ችግር ለመቀልበስ አገራችን ሰላም የምትሆንበት ቤተ ክርስቲያናችን ሰላም የምትሆንበት ምእመናን በሰላም ገብተው በሰላም ወጥተው በሰላም የሚገቡበት ቤተ ክርስቲያን በሚገባ በሰላም የምትገለገልበት ረሃቡ ቸነፈሩ ችግሩ ጦርነቱ የሚወገድበት ለማስወገድ ልክ ችግሩ እንዲመጣ የእያንዳንዳችን ድርሻ እንዳለ ሁሉ ችግሩንም ለማስወገድ የእያንዳንዳችን ድርሻ ይተበቃል ማለት ነው የእያንዳንዳችን ድርሻ ይተበቃል اسمع احدو قال يفصمو لكل حق افكر بيصاكا كما نفسك وندمن اند راسه ودد يميلو عند قال حقن كله يشفنا ليلال قدوس باولوس بزي بغلاطيا ملكتو مراف 5 قطر 14 لاي هين كله ليشر لياسوجد يميتشلو فكر وندمن اند راس ادرغو مودد ወንድምን እንደራስ አድርጎ መውደድ ከተቻለ ሌሎቹ የሚቆሙ አይሆኑምና ለዚህ ሁላችንም ልንተጋ ይገባል አሁን በቤተ ክርስቲያናችን ስታይ በሁሉም ስታይ ወጣቱ ምእመኑም ወደ ቤተ ክርስቲያን የሚሄዱ ግስጋሴው በጣም ደስ ይላል ወደ አምልኮተ እግዚአብሔር መምጣቱ ደስ ይላል ግን የሚመጣው ከልቡ ነው ወይ ከውስጡ ነው ወይ አስቦበት ነው ወይ በሚገባ
ምህረት ቸርነትን ለማግኘት ብሎ ነው ወይ ወደ ቤተ ክርስቲያን የሚመጣው የሚለው በጣም ሊሰመርበት የሚገባ ጉዳይ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 እስከ 14 ላይ ዝንቱ ህዝብ ይቀርበኒ በከናፍርሆሙ እነዚህ ህዝቦች በከንፈራቸው ወደኔ ይቀርባሉ እንወዳለን ይሉኛል እናመልካለን ይሉኛል መባውና ቀርባለን ማስቀደሻውን እናዘጋጃለን እኛም እንቀድሳለን እናመሰግናለን ይሉኛል ይላል እናመሰግናለን ይሉኛል ወበልቦሙ ሰነዋ ይርህቁምኒ በልቦናቸው ግን ፈጽሞ ከኔ ይርቀዋል በውስጣቸው ከኔ ይርቀዋል ቅድም እንደነው ለለምሳሌ ለታይታ የሚመጡ ናቸው የበረከቱት ከልብ ይሆን አይደለም ከልብ የሚሆነው ወንድምን እንደራስ መውደድ ሲቻል ነው እንደውም ይሄ ትንቢት ለኛ የተነገረ ነው የሚመስለው ቅዱስ ኢሳይያስ ይህንን ትንቢት ለኛ የተነገረ ለአሁኑ ትውልድ የተነገረ ነው የሚመስለው ሁሉም በከንፈሩ ይሽነግላል ይላል በቃ ይናገራል ቀደም እንዳልነው ጸሎት ሲጸልይ ሰው እንዲያይለት አለባበሱን አሳምሮ አነጋገሩን አሳምሮ ይሆነ ብቻ ሰዎች እንዲያከብሩት የማድረግ አዝማሚያ ታያለሽ እና ይሄ መወገድ አለበት ይሄ መነሳት አለበት ይሄ ተነስቶ ወንድምን በከለር በሃይማኖት በዘር በማናቸውም ነገር ሳይለያዩ የሰው ልጅ ተባለው ሁሉ መወደድ ይገባል ይሄን ስናደርግ በልባቸው ከኔ በፈጽሞ ርቀዋን የተባለው ወደኔ ይቀርባል በሚለው ተካና እግዚአብሔር አምላክ የመረጥ እጁን ይልክልናን ማለት ነው። ይሄም አይሆን ከሆነ ግን ምን ይላል ዋህግሎ ሙጥበቡም ለጠቢባን ይጥበ ለጠቢባን ጠበባቸው እንዲጠፋባቸው ለመካሪዎችም ምክራቸው እንዲጠፋባቸው አድርጋለሁ ይላል እግዚአብሔር። አሁን ለዚህ ሁሉ መፍቴ የጠፋው ሰው ከልቡ ነው እየተመለሰ ስላልሆነ ከልቡ መመለስ ስላቃተው እግዚአብሔር አምላክ ሐሳባችን ሁሉ ሲበተን እናያለን ውጤት ሲያመጣ አናዩ ዋረሶ ምክሮሙ ለመካሪያን የሚመክሩትን ምክራቸውን አስወግደዋል ይላልና ይሄ ነገር ወነት ወደኛ ላይ መጥቷል ወይ ወደኛ ተደርጓል ወይ ጠበበኛው በጠበቡ ይህንን ነገር ማስወገድ ሲችል አላየ ነው ምሁሩ በምሁሩ ይህንን ማስወገድ አቅቶታል ሁሉም ባለው አቅም ይህንን ነገር መፍታት አቅቶታል ስለዚህ ካካተው እነትም ይሄ ትንቢት በእኛ ላይ እየሰራ ነው ማለት እየሰራ ነው ማለት ስለዚህ ከዚህ ወጥተን ቀደም እንዳልነው በፍጹም መመለስ ተመልሰን የታወጀውን ይህንን አዋጅ በሚገባ በነቂስ ወጥተን ልክ የዛሬ አመት ነው ያካዩ ያደረግነው አይነት እንደ ሁላችንም ግን ጥብለን ወጥተን ወደ እግዚአብሔር ስንጸልይ መላችን ጸሎታችን ስናደርስ ይሄ ነገር ይቀርፋን የሚል እምነት አለኝ። ጸልዩ በሃበ ዛቲ ቤተ ክርስቲያን ቅድስት ወማህበርነ ውስቴ